ሰላም ሰላም ዴናችሁ ወደ ዩቲዩብ ቻናል እንኳን በሰላም መጣችሁ ለማታውቁኝ እንግዲህ ያባላለሁኝ ይህ ቻናል አላማው እንዴት ልብሶችን ከስክራች ጀምረን እንዴት በቀላል መንገድ መስራት እንችላለን እንዲሁም ደግሞ ቤታችን ውስጥ ያሉ የማንፈልጋቸው ወይ ስታይሉ የደበረን ልብሶች እነሱን እንዴት አሪፍ አድርገን በዘመናዊ መንገድ ልንሰራ እንችላለን የሚሉን ቪዲዮዎች ነው መስራላችሁ አይ ሆፕ ትወዱታላችሁ ያስባለሁ ስለዚህ ሰፖርት ለማድረግም የቻናሌ ቤተሰብም ለመሆን ሰብስክራይብ የምትሏን እዚች ጋር ያለችውን ቀይዋን በተን መጫናችሁን እንዳዘነጉ ከዛ በተረፈ ደግሞ ሁሉ ጊዜ አፕሎድ ሳደርግ ኖቲፊኬሽን እንዲደርሳችሁ ቤሏንን መጫናችሁን እንዳዘነጉ ለምታውቋቸው ሞር ለልብስ ስራ ላይ ኢንተረስቱ ላላቸው ልጆች ለጓደኞቻቸው ቤተሰቦቻችሁ ካሉ ለነሱ ሼር እንድታረጉላቸው በትህትና ጠይቃለሁ በአሁን ሰዓት ላይ ሁሉ ጊዜ በየሳምንቱ ማክሰኞ ነው ቪዲዮችን አፕሎድ ያደረኩ ያለሁት ስለዚህ እንደምትከታተሉኝ ተስፋ አደርጋለሁ ኮሜንት ካላችሁ ኮሜንት ሴክሽን ላይ ኮሜንት ብታደርጉልኝ በጣም ደስ ይለኛል እስከዛሬ ድረስ ሰፖርት ላረጋችሁኝ ሰብስክራይብ አድርጋችሁ ቤተሰብ ለሆናችሁኝ በርቺ አይዞሽ ለምትሉኝ ሁላ ከልብ አመሰግናለሁ እግዚአብሔር ይስጥልኝ እንግዲህ የዛሬው ቪዲዮዬ ኪሞኖ ጃኬት የሚባለው ነው ማሳያችሁ ኪሞኖ ጃኬት ማለት ኖርማሊ ጃኬቶች ወይም ቲሸርቶች ሲሰሩ እጅጌያቸው እዚህ ጋር ይገጠማል ነገር ግን ኪሞኖ አብሮ የሚቆረጠው ከነ እጅጌው ነው ስለዚህ እዚህ ጋር ምን ከተው እጅጌ አይኖርንም ማለት ነው ስለዚህ እኔ ማሳያችሁ በጣም የምትወዱት ቀላል የሆነ ጣል አርጋችሁት በፀሐይ ሰዓት እንድትለብሱት የምትችሉት ልብስ ነው ስለዚህ መከታተላችሁን እንዳታቋርጡ ቀጥታ ወደ ቪዲዮ እንሄዳለን ለዛሬው ስራዬ የሚያስፈልገኝ የመጀመሪያው ጨርቅ ነው ማንኛውንም ጨርቅ እናንተ የፈለጋችሁትን መጠቀም ትችላላችሁ ከዛ መቀስ ሜትር ፒን እና ቾክ ነው ከነዚህ ውጪ ማስመሪያ ቢኖረን ይጠቅመናል እንግዲህ ከዚህ በኋላ ጨርቃችንን ወደ ትክክለኛ የሆነውን አንድ ላይ አገናኝተን ሁለት ቦታ እናጥፋለን ስለዚህ ከውጭ የሚታየን ትክክለኛ ያልሆነው ሳይድ ነው ስለዚህ አስተካክለን ሁለት ቦታ እናጥፋለን ማለት ነው እንደዚህ እናጥፋለን የኔ ቁመት የምፈልገው 35 ኢንች ነው ከትከሻችሁ እስከ እግራችሁ የሚሆነው ቁመት ነው ለኔ ኪሞኖ የፈለኩት 35 ኢንች ነው ስለዚህ 35 ኢንች ለካሁኝ እና አጣፍኩት በእንደዚህ አይነት መልኩ ከዛ በኋላ ያለውን ትርፉን ጨርቅ መቁረጥ ትችላላችሁ ማለት ነው ስለዚህ እንደምታዩት በእንደዚህ አይነት መልኩ አጥፌያለሁኝ ስለዚህ እዚህ ጋር ይሄኛው ትከሻችን ነው የሚሆነው ማለት ነው እኩል ሁለት ቦታ እናጥፋለን ከዚህ ጋር ይሄው እንደምታዩት እዚህ ጋር ሁለት እኩል ቦታ አጣፈን ስለዚህ ጋር የሚኖረን 1 2 3 4 ነው የሚኖረን ማለት ነው በእንደዚህ አይነት መልኩ እኩል ሁለት ቦታ ካጠፈን በኋላ እንደነገርኳችሁ ይሄ ቁመቴ ነው ይሄኛው የእናንተ እንደምትፈልጉት ነው ለኔ እንደ ጨርቃችሁ ስፋት ይወስናል የዚህኛው ቁመት ይሄ አሁን ለኔ 23 ነው ከዚህ እስከዚህ ያለው 23 ነው ለኔ ማለት ነው ስለዚህ ይሄኛው ከዚህ እስከዚህ እጁ ነው እጁን 15 ምልክት አደረኩኝ ስለዚህ ከዚህ ከጥፋቱ እስከዚህ 16 ኢንች ለካሁኝ ቻል የቀረችኝን ቼክ አደርጋለሁ 7 ኢንች ናት ወደ ላይ ድረስ 7 ኢንች ምልክት አደርጋለሁ 7 ኢንች እቺ 7 ኢንች ልክ የእጁ ጋር ስንደርስ እናጠፋታለን ማለት ነው ይሄንን ቀጥታ መስመር እንሰራለን ከዛ ይሄንን ቀጥታ ወደ ታች መስመር እናደርጋለን ስለዚህ እቺኛው እስከዚህ እጃችን ናት ይሄ እግራችን ነው አሁን ይሄንን ቀጥታ እንቆርጠዋለን ማለት ነው አራቱንም አንድ ላይ ይዘን እንቆርጠዋለን ይሄ እጃችን ነው ማለት ነው ይሄው ይሄ ደግሞ ቁመቱ ነው ስለዚህ ይሄ የማህለኛውን አንደኛውን እንቆርጠዋለን የፊታችንን ይሄኛውን እንደዚህ እንቆርጣለን ከመቆረጣችን በፊት ግን ይሄ እንደዚህ ስለምንሰፋው ስፒል እናደርግበታለን
እንዳይጠፋብን ምልክቱ ያው እንደምታዩት እዚህ ጋር ስፒል አድርጌያለሁኝ ስለዚህ አሁን ማሽናችን ጋር ሄደን እንደዚህ ነው የምንሰፋው ሁለቱንም ሳይድ ይሄኛውንም ሳይድ ይሄው እዚህ ጋር እንደምታዩት እንደዚህ እንሰፋለን ከዛ በፊት ግን ይሄንን ሴንተራችንን እንቆርጠዋለን ማለት ነው አንደኛው እንደዚህ እናጥፋዋለን ስለዚህ ይሄ የሚሰፋው ነው ስለዚህ እዚህ ጋር የአንደኛውን ብቻ ሴንተር ይሄኛውን ሳንነካ የዚህኛውን ሴንተር እንቆርጣለን ማለት ነው ይሄው እዚህ ጋር እንደምታዩት የላይኛውን ብቻ ይሄኛውን አንደኛውን ሳይድ የፊታችን ይሄ የሚሆነው ማለት ነው ክፍት ነው ያደረኩት ስለዚህ አሁን ይሄንን ሰፍተን ቀጥሎ ደግሞ ምን እንደምሰራ ተመልሰን መጥቼ ያሳያችኋለሁ ማለት ነው አሁን ይሄው እዚህ ጋር ጎኑን ሰፍተናል እንደምታዩት ሰፍጄ መጥቻለሁኝ እዚህ ጋር ጎኑን ስንገለብጠው ፐርፌክት እንዲሆንልን እቺኛዋ ጋር እንደዚህ ቆረጥ እናረጋለን እስከ ውስጥ ድረስ አንደርስም ግን የሆነ ሲገለበጥ ጥሩ እይታ እንዲኖረው በሁለቱም በኩል እንደዚህ ኖች እናረጋለን ከዛ በኋላ አጨራረሱ እንዲያምር ይሄ የፊተኛው ክፍተቱን በቦንድ እንደ ዌስት ባንድ አይነት እሰራለሁኝ ማለት ነው ስለዚህ ያንን ለማድረግ ሁለቱም ነው ለእጁም እንደዚህ ሆኖ አንተው ከፈለግን ሁለት አማራጭ አለን እንደዚህ አጥፈን ሁለት ጊዜ አጥፈን መተው እንችላለን ሁሉንም ሳይድ ይሄ የፊተኛውንም በኩል ሁለት ጊዜ አጥፈን ይሄን ማድረግ እንችላለን ሞር ግን የሚያምረውና ውበት የሚኖረው ፕሮፌሽናልም ሊመስል የሚችለው ሌላ ጨርቅ አምጥተን ምንሰፋበት ነው ስለዚህ የመጀመሪያ የእጁን እንለካለን በሁለቱም ይሄው አጥፈን ነው ስለዚህ 15 ሲባዛ በሁለት 30 ማለት ነው ይሄ ደግሞ ባንዱ ደግሞ ስፋቱን መፈልገው 2 ኢንች ነው ለሁለት እጅ 30 በ5 የሆነ ጨርቅ እንቆርጣለን ለዚህኛው ደግሞ ርዝመታችሁን ትለካላችሁ የፊተኛውን ለመስራት ማለት ነው የኔ 35 ኢንች ነው ስለዚህ 36 ራውንድ ካደርጋችሁ የ37 አድርጋችሁ በ5 ኢንች ትቆርጣላችሁ ማለት ነው ይሄኛው ለፊተኛው ፓርት የሚሆን ነው 37 አድርጌ ነው የቆረጥኩት እንደሱ አይነት ሁለት ነው የቆረጥኩት 5 ኢንች ነው አጠቃላይ ማለት ነው ዙሪያውን እንደምታዩት 5 ኢንች 37 በ5 ኢንች ይሄኛውም 37 በ5 ኢንች ነው እና ጠንከር እንዲልና እንደ ልብስ ቆንጆ እንዲሆን ኢንተርፌሲንግ ተጠቅሜያለሁ ይሄ ኦፕሽናል ነው ባታረጉትም ችግር የለውም ከዚህ ይሄን ካደረጋችሁ እንደዚህ 5 በ37 ከቆረጣችሁ ወይም በርዝመታችሁ መጠን ከቆረጣችሁ በኋላ ጨርቁን ሁለት ቦታ ታጥፋልና ትተኩሱታላችሁ ከዛ እንደገና እያንዳንዱ ጫፍ በ5 0.5 ኢንች እየለካችሁ በዚህኛውም ጠርዝ ትተኩሳላችሁ እንደዚህ በዚህኛውም ጠርዝ እንደዚህ ትተኩሳላችሁ ማለት ነው ስለዚህ እኔ ሁሉንም አስተካክዬ ያዘጋጀሁላችሁ እንደምታዩት ቆንጆ ሆኗል ለእጁም ተመሳሳይ ነው እጁ 30 ነው የለካ ነው አይደለ ስለዚህ ከዚህ ርዝመቱ 30 ነው ከዚህ ጫፍ እስከዚህ ጫፍ ደግሞ 5 ኢንች ነው ስለዚህ ሁለት ቦታ መጀመሪያ 5 ኢንቻችሁን የነበረው ሁለት ቦታ ስታጥፉት 2.5 ነው የሚሆነው አጥፋችሁ ይሄን ተተኩሳላችሁ እንደገና ይሄ ጫፉን ታጥፉትና 0.5 ኢንች ትተኩሳላችሁ ዙሪያውን ይሄኛውን ሳይድ እንደዚህ ታደርጋላችሁ ይሄ ስራን ያቀልልናል ለእጅ ለሁለቱም እጅ 30 በ5 ቆርጬ ይሄው በእንደዚህ መልኩ አዘጋጅቻለሁ ያው እንደምትመለከቱት ከስር ይሄንን አርጌ ኪሞኔን ላዩ ላይ እንደዚህ አጥፋለሁ ጥፋቱ ድረስ አመጣለሁ ከዛ ሁለተኛውን ከላዩ ላይ ደርባለሁ ስለዚህ የጫፉ መሃል እዚህ ውስጥ ይገባል ማለት ነው ይሄ ቀላል አሰፋፍ ዘዴ ነው ሌላ አይነት አሰፋፍ ዘዴ ማለት ግን እኔ በጣም የሚቀለኝ እንደዚህ ስሰራው ነው ተኩሼ በእንደዚህ መልኩ ስሰራው ስለዚህ ስፒል እናደርጋለን ልኬቱ እንዳይጠፋብን ከመጀመሪያው ጀምሮ ነው ይሄን የምንሰራው እዚህ ያው ይሄን መጀመሪያ እዚህ ጋር እናጥፋለን ከዛ እስሩን ከታለን እዚህ ጋር የተኮስንበት ጋር እናደርገዋለን ከዛ ላዩ ላይ እንደዚህ እንከድናለን ማለት ነው ስለዚህ እዚህ ጋር ስፒሉን በስፒል አያይዛለሁ
ስለዚህ ሁሉንም እስከ ኪሞኖ መጨረሻ ድረስ እንደገባ እንደዚህ መስመሩ ላይ አንስተን እንደዚህ እናያይዛለን ስለዚህ አሁን ስንሰፋ እንደዚህ ከዚህ ተነስተን እንደዚህ ያመተን ወደ ታች ቀጥታ እንሰፋለን ማለት ነው እሺ ይሄው ሰፍቼ መጥቻለሁ እንደምታዩት በጣም የሚያምር ነው የሆነው ጫፉ ስለዚህ እንደዚህ ከሰፋን በኋላ እዚህ ጋር የሚተርፈንን አስቀምጠን እንደዚህ እንቆርጣለን እዚህ ጋር የተረፈንን ከዚህ በኋላ ስለማያስፈልገን እንቆርጣለን ከቆረጥን በኋላ የመጨረሻ ይሄን የስረኛውን ሁለት ጊዜ እንደዚህ እናጥፍና ዙሪያውን በእንደዚህ አይነት መልኩ ሰፋለሁ ማለት ነው ስፕሊት ያደረገ መጨረሻው ስራ ደግሞ እጁ ነው እጁ ይሄው በዚህ መልኩ ሰፍቻለሁ እዚህ ጋር ከሰፋነው በኋላ እንደዚህ እንገለብጠዋለን ይሄንን እናጥፍና እዚህ ጋር እንዲያደርገን እንገለብጠዋለን ስለዚህ ልክ እንደ ፊቱን እንደሰራነው ነው የሚሆነው እንደምታዩት ነው የሚሆነው ብቻኛ ልዩነት ዲፈረንሱ እዚህ ጋር ይሄ ስፌቱን ያሁን የሰፋነው ምን ነው እጁ የተሰፋበት ጋር ነው ይሄኛው ፓርት አለ ይሄን ፓርት ከዚህኛው ጋር ነው የምናገናኘው ማለት ነው ከነዚህ ስለዚህ ታስተካክሉታላችሁ ትክክለኛውን እስኪያገኝ ድረስ ይሄው እንደዚህ አግኝቷል ስፕሊት አረጋላችሁ ስፕሊት አርጌ በጨርሻለሁ ይሄ እጁ እንደምታዩት በጣም የሚያምር ቆንጆ በቃ እንደ ፕሮፌሽናል ነው የሚሆነው ስለዚህ ይሄን ዙሪያውን እንደዚህ እሰፋዋለሁ ማለት ነው ስለዚህ ተመሳሳይ ለሁለቱም እናደርጋለን ስለዚህ አሁን የቀረን እጁንና ጫፉን ሄም እናደርጋለን ስለዚህ ይሄን ይመስላል እንደምታዩት ኪሞኖ ጃኬታችን ይሄንን ይመስላል እኔ ጋር ስክራፕ ፋብሪክስ ወይም ቁርጥራጭ ጨርቆች አይጣሉም እንደምታዩት እዚህ ጋር ሄድ ባንድ ሰርቼበታለሁኝ እንግዲህ አጠቃላይ ይሄንን ይመስላል ተወዱታላችሁ ተስፋ አደርጋለሁ ከተመቻችሁ ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ ማንኛውንም አስተያየታችሁን ኮሜንት ሴክሽን ላይ ተውልኝ ሌላ እንድሰራላችሁ የምትፈልጉት ቲዩቶሪያል ካለ ኢሜጆችንም በኢንስታግራም ፔጅ እንዲሁም በፌስቡክ ፔጃችን ላይ ኮሜንት እንድታረጉልኝ ተጠይቃችኋለሁኝ እስካሁን ከኔ ጋር ስለነበራችሁ በጣም አመሰግናለሁ ቸር ይግጠመን